በተከታይነት ወደ መድረኩ ጋብዘዋለሁ። አዲስ ፊልሙንም ለማስተዋወቅ ነው። በዛውም ሰሞንኛ የሆኑ አነጋጋሪ ጉዳዮችም አሉ። ስለሱ ምን ታያይቀዋለን። ሄኖክ ድንቁን ሞቅ አርጋችሁ ተቀበሉ። ሄኖክ ወደ መድረኩ። ሄኖክ እንዴት ነህ? አለሁ ሰፊሻ። ሰላም ነው? እግዚአብሔር ይመስገን። አዲስ ፊልም ሰርተሃል? አዎ፣ አዲስ ፊልም ሰርቻለሁ። አዎ። ስለ እውነት የሚባል አንድ ሀገራዊ ጉዳዮችን ይዞ የተነሳ ወቅታዊ ጉዳዮች ላይ የተነሳ ፊልም ነው። ከዚህ በፊት የተለመዱ ሴቶች ላይ የሚነሱ አንዳንድ ጉዳዮችን ያሉትን ነገሮች ሴት ልጅ በራሷ መቆም እንደምትችል በራሷ ኃላፊነትን ወስዳ ሀገርን እንዴት ማስተካከል እንዳለባት የሚያሳይ ሀገራዊ ትልቅ ፊልም ነው። አዎ። ስለዚህ የፍቅር ኮሜዲ ፊልም እናም አይነት አይደለም፣ ሀገራዊ ጉዳይ ነው ማለት ነው። አዎ፣ ሰስፔንስ ድራማ ሆኖ ግን ሙሉ ፊልሙን ሀገራዊ የሀገር ጉዳይ ላይ ስፔሻሊ ወቅት ላይ አሁን ከጨረስን ኦልሞስት አንድ ወር አካባቢ ሆኖናል። ከሁለት ወር በፊት ነው የተጀመረው። ትንሽ ሀገራዊ ፊልም ስለሆነ ሰፋ ያለ ፊልም ነው። ስፔሻሊ ሴት ልጅን ያላት ጥንካሬን የሚያሳይ ፊልም ነው እና ሰዎቹ እንግዲህ ኦዲየንሱ እንደሚወደው ተስፋ አደርጋለሁ። ሄኖክ ስንተኛ ፊልም ነው ማለት ነው እሱ? አሁን በፊልም ደረጃ ይሄ ሁለተኛ ፊልሜ ነው። ያው መጀመሪያ የመጣሁት በተከታታይ ድራማ ነው ዘመን፣ ይሄ ግን በፊልም ደረጃ ሁለተኛ ፊልሜ ነው። ወደ ኪነ ጥበብ ዓለም ከገባህ በጣም አጭር ጊዜ ይመስለኛል። አዎ፣ ድሮ ሞዴሊንግ ሰራ ነበረ። የምን ፊልም የምን ሞዴል ነበር? የልብስ ሞዴሎች ነበር ምንሰራው በፊት። ያው አሁን እንደዚህ የብራንድ አምባሳደር ለነገሩ አሁንም እያየው ነው መስቀያው ላይ። አዎ፣ እንግዲህ እንደዛ አንዳንድ ልብሶች መስቀያ ይፈልጋሉ። እውነት ነው፣ እውነት ነው። በፊት በእኛ ሰዓት ያው እንደዚህ ብራንድ አምባሳደርነት አልነበረም። የተለያዩ የሱፍም ሆኑ የአልባሳትን የዲዛይነሮች የሚሰሩትን ስራዎች እናስተዋውቅ ነበረ። ያው ሞዴሊንግ ሲመሰረት ነበርን እና በወቅቱ እንግዲህ ከዛ በኋላ ትንሽ ወደ ግል ቢዝነስ ዞር ብዬ ከዚህ ሙያ ውስጥ ወጥቼ ነበረ። እንግዲህ አሁን በቅርቡ ደግሞ በዘመን ድራማና በአንዳንድ ማስታወቂያዎች ተመልሼ ወደ ፊልሙ ኢንዱስትሪ ገብቻለሁ። አሁን ድንገት እንደውም በጣም የታወቀው የሚመስለኝ ሰሞኑን በተፈጠረ አንድ ጉዳይ ነው። በጣም መነጋገሪያ ነበርክ። እውነት ነው፣ እውነት ነው። አዎ፣ አዎ። እኔ እውነቱን ለመናገር የሰማኋቸው ነገሮች እውነት ከሆኑ ያሳዝናሉ። እንደ ጥያቄ ሲጀምር ስለ ራስ እስኪ ንገረኝ፣ አግብተህ ነበር? አዎ፣ የሰባት ዓመት ጓደኛ ነበረችኝ። ከዛ በትዳር ሁለት ዓመት ከስምንት ወር ሰባት ወር አካባቢ ቆየን። ከዛ በኋላ ተለያየን። ያው ነገሮች ስቴፑ ሲመጣ በአንድ ነገር ላይ አትቆምም። ከዛ ደግሞ ህይወት ትቀጥላለች። ከዛ እንግዲህ ወደ ሌላ ህይወት ሄጃለሁ። ቪዲዮዎቹን ለማየት ሞከርኩኝ። እዛ ላይ አሁን ለምሳሌ የተጠቀሱ ነገሮች አሉ። ምናልባት ያንን ቃለ መልስ የሰጠችዋ ሴት ካንተ ጋር በእርግጥም የፍቅር ግንኙነት ነበራት? እውነት ነው፣ እውነት ነው፣ እውነት ነው። አዎ። በሰዓቱ ምን መሰለ ሴፍሻ፣ የሰው ልጅ በህይወት እርምጃ ውስጥ የተለያዩ ውጣ ውረዶችን ያልፋል። በነዛ ውጣ ውረዶች መሀል ደግሞ አብሮክ የሚሆኑ ሰዎች አሉ። እንዳልኩ ቅድም ህይወት እንደማትቆመው ሁሉ ማለት ነው። እና በሰዓቱ ከእሷ ጋር ግንኙነት ነበረን። ውጭ ነው የምትኖረው፣ እዚህ መታ ግንኙነቶች ነበሩን። ከዛ በኋላ ግንኙነቱ ተቋረጠ። አሁን እንግዲህ እንደ አዲስ ነው ነገሮች። ለምን ይሆን ይመስል እየተነሱ ያሉት? እውነት ለመናገር እርግጠኛ እንደዚህ ብዬ ለመናገር ባልችልም አሁን ላይ ባለሁበት የግል ህይወቴ ተረጋግቼ እየኖርኩ ባለሁበት ሰዓት እነዛን ነገሮች ሜቢ ለማደፍረስ ይሁን አላቅም፣ ብቻ ነገሮች ተነስተዋል። እንደው አንድ እዛ ላይ እያየሁ ከሆነ ማወቅ የፈለግኩት አሁን ለምሳሌ ይሄ ድምፅ በእርግጥም መጀመሪያ በአፍቃሪነት ከዛ በኋላ ደግሞ ጫማ ላኪልኝ የሚለው ድምፅ በእርግጥም ያንተ ነው? የአፍቃሪ ድምጽ ሆኖ ማስብልሽ መወድሽ የሚል ነገር አለ። ከዛ ማለት ነው ይቀየርና ጫማ ላኪ የሚለው ነገር ሁለቱ አንዳንድ ሰዎች ልክ ሴት ልጅ የቀረብከው ወይም ደግሞ አፍቃሪን የቀረብከው ቃል እንዲገዛልህ ቃል ለማስገዛት አይነት ሙድ አርገው ያስባሉና ከዚህ ሴት ጋር የነበረ ግንኙነት ምንድነው? ይሄስ ድምጽ እንዴት ሊወጣ ቻለ? ግንኙነት ነበረን። ሰው በፍቅር ሰዓት ወር ደግሞ ግንኙነት በነበረ ሰዓት የምታወራቸው
የራስ የሆኑ ኮንቨርሴሽኖች አሉ። ቮይስ ሜሴጅ ትላላካለ ያ ነው እዚ ላይ የሆነው። ከዛ በተረፋው ላልካቸው ለነዚህ ለተነሱት ለጫማው ምናምን ላልከው ምንም ይሄ በቃ አብረህ ያለ ሰው ከውጭ ጓደኞችም ሲመጡ ምን ይዤ ልምጣ ስትባል ሽቶም አንዳንድ ነገሮችም ታወራለ። በዛ ወይ ነበር ነገሩ የመጣውና አሁን ነገሮች ተገልብጠው በዚህ ወይ መቅረባቸው ምንም የሚገርም ነገር ነው። አዲስ ነገር አይደለም ለኔ። ስለዚህ ይሄን ነገር ስትሰማ እንዲያ ነገሮች መውጣቱ የግል ህይወቱን ጎድቶታል? እውነት ለመናገር አልጎዳውም። እንደዚህ ነገሮች እንደውም የበለጠ ስታያቸው እየጠነከርክ እንድትሄድ ለነገው ህይወትክ ያለው ነገር እየተማርክ ህይወት ትምህርት ቤት ናት ብዬ ስለማስብ እንደዚህ ነገሮች ያስተምሩሃል። ምንም ሌላ የተፈጠረ ነገር የለውም። አብረ በነበርክበት ሰዓት ምን ይዤ ልምጣ አይ ምንም ስትበሰትል ይዤ መምጣቴ ስለማይቀር ማትወደው ነገር ከመሆን ከለር ምረጥ በሚለው ጨዋታ መሃል ነው። ኦኬ ቀዩ ይሁን ሰማያዊ ይሁን የሚለው ነገሮች ምስት ስናወራ የነበረው ነገር ነው። እንግዲህ ይሄ ሌላ ምንም አዲስ ነገር የለው። ምናልባት የነሱ ሳይድ አሁን ለምሳሌ የሴቶቹ ሳይድ እንዲህ ፍቅረኛም ነበርን እንዲያግብቸው ነበር ኦር አስረግዞኛልም የምትል ሴት ወጣለች። አዎ አንዷ ነች እሷ። ልክ ይሄ ጉዳይ የተነሳባት እሷ ናት ይሄን ነገር ያነሳችውና ባጭሩ ልመልስልህ። እሺ አላረገዘች እውነት ነው። በምን ይረጋገጣል? እንግዲህ እኔ አቋለሁ ከዛ በተረፈ እግዚአብሔር ያቋል በዛ ይለቅ። ስለዚህ ምንም ይሄ የተባለው ነገር ያለችው ነገር ባንተ በኩል ያለው ምላሽ ውሸት ነው ነው? እውነት ነው። ኦ በቃ እኔ ጋር ያሉት ሁኔታዎች እነዚህ ናቸው ያሉት እኔ ጋር። አንዳንዴ አስባጭር ጊዜ ውስጥ ነው በፊልም ስራውም በተውኔቱም በዘፈኑም የጎሳዬ ነው ክሊፕ ሰርታል ማለት ነው። አዎ አልፎን ክሊፕ አዎ አልፎ ለቧና አልፎ እውነት ነው አሪፍ ነው። ይሄንን አጋጣሚ እንዴት ትገልጸዋለህ? ለአሁን ለምሳሌ የአንድ ሰሞን መነጋገሪያ ሲኮን በየቦታው ላይ ማህበራዊ ድረገጹ ላይ ስምህ አለ። ይሄ ነገር ካንተ አልፎ ቤተሰቡ ነው በዙሪያ ያሉ ሰዎችን ያስጨነቀበት ነገር ተፈጥሯል? በዙሪያ ያሉ ሰዎችን ስሜት ጎድቷል? ይሄ ጉዳይ አልጎዳም? ለምን እንደ ያልጎዳው የቅርብ ሰዎች ያቆሃል ማንነትን እንዳልኩ ነው። ቤተሰቦቼ ከኔ ጋር በጣም ቅርብ ናቸው። ስፔሻሊ ከናቴ ጋር ያለኝን ቅርርብ የቅርብ ሰዎች ብቻ ሳይሆኑ የሩቅም ሰዎች ያቆታልና እናቴ እንዴት አድርጋ እንዳሳደገችኝ ስለምታውቅ ምንም አልተረበሸችም። ሰሞነኛ ነገር ነው ያልፋል ያለችኝ ምንም የተረበሽኩበት ነገር የለም። በጓደኞቼ በኩልም ያሉት ነገሮች ማንነቴን ስለሚያቁና ከነሱ ጋር ያለኝንም ግንኙነት በደንብ አድርገው ስለሚያቁ ከስራም ጀምሮ አብረን ውለን ነገሮችን አብረን ስለምናሳልፍ ማንነቴን ስለሚያቁት ምንም በግሌዎቴ ላይ የፈጠረብኝ ነገር የለም። እንደ ሄኖክ ግን ሰራሁት የምትለው ጥፋት አለ ወይም ስህተት አለ? የለም። ምን መሰለ ሴፍሻ፣ በህይወት ውስጥ ህይወት አትቆምም። ከአንድ ሰው ጋር ህይወት ትጀምራለህ። ያ ህይወት ካልተሳካ ወደሚቀጥለው ህይወት ትሄዳለህ። ይህን ያላውቀህ ሆን ብለህ ሰው ለመጉዳት ብለህ ፐርፐዝሊ የምትሰራቸው ነገሮች የሉም እና ምንም ነገር የለም። ለምሳሌ ወደ 14 ምናምን ሴቶች የፍቅር ግንኙነት ከኔ ጋር ነበረው ብለው ፌስቡክ ላይ ለጥፈዋል። ይሄን ጉዳይ ደርሷል አንተም ሰምተዋል? አላየሁትም። እንደዛ አይነት ነገር ብዙ ናቸው ምናምን እኔም የሚሉ ነገር። ይሄ ነገር በአንድ ላይ እንደዚህ በጅምላ ሊሆን የቻለበት ምክንያት ምንድን ነው ትላለህ? እንግዲህ ስለሱ ጉዳይ አላቅም ሆነ ለመናገር። ግን እንዳልኩ ሰው ነህ። በተለያየ ጊዜ ከተለያዩ ሰዎች ጋር የተለያዩ ግንኙነቶች ይኖርሃል። በዛው ልክ እየቆመ ይሄዳል። ትላንት ከዚህ በፊት የነበረ ህይወት ላይ የነበረ ነገሮች እየተነሱ ዛሬ ላይ መነሳታቸው ጥቅማቸው ምን እንደሆነ ባላቅም አላያቸው። አብዛኞቹ ነገሮች ሆነ ለመናገር አላያቸው። ፌስቡክ አለ? አለኝ ፌስቡክ። አሁን ሰሞኑን ተጠቅሜ አላቅም በአንዳንድ አስጠላ። አዎ ማለት የምታየው ነገር ሰው የመሰለው ነገር ነው የሚናገረው። ኦፍኮርስ ይሄ የዚህ የሶሻል ሚዲያ አጠቃቀምህ ስፔሻሊ ለኛ ለኢትዮጵያውያን ትንሽ አስቸገረን ይመስለኛል። ግን ሁሉም ሰው የራሱን ኦፒኒየን የመስጠት የራሱን ሀሳቦች የማራመድ መብት አለው። እንደ መብታቸውም እየተጠቀሙበት ነው።
እኔ ግን ብዙ ነገሮችን ገብቼ አላያቸው። እኔ እንደውም ይሄን ፊልም ለማስተዋወቅ ስትመጣ እንደዎችንም ጉዳይ አንድ ላይ አነሳባሉ ስልህ በጣም ካናደደኝ ጉዳይ ማለት አንዱ የመኪናው ጉዳይ ነው። እንደው ላንተ እንድታመነኛል ብለህ ሊብሬ ሁሉ ልከልኛል። እውነት ነው።